ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 31 በዚያን ዕለት በሳምንቱ መጀመሪያ ቀን በመሽት ደቀ መዛሙርቱ አይሁድን በመፍራት በሮቹን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ እንዲህ አላቸው፣ ሰላም ለእናንተ ይሁን። ይህንንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ እጅግ ደስ አላቸው። ኢየሱስም እንደገና እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እኔም እናንተን እልካችኋለሁ። ይህን ካለ በኋላም ይፋለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። የሰዎችን ኃጢአት ይቅር ብትሉ ኃጢአታቸው ይቅር ይባልላቸዋል፣ ኃጢአታቸውን ይቅር ባትሉ ግን ይቅር አይባልላቸውም። በዚህ ጊዜ ከአሥራ ሁለቱ አንዱ የሆነው ዲዲሞስ የተባለው ቶማስ ኢየሱስ በመጣ ጊዜ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም እንዲህ አሉት፣ ጌታን አየነው እኮ። እርሱ ግን እንዲህ አለ፣ በምስማር የተቸነከሩትን የእጆቹን ምልክቶች ካላየው፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግው፣ በጎኑም እጄን ካላስገባው አላምንም። ከስምንት ቀን በኋላም ደቀ መዛሙርቱ በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። በሮቹ ተቈልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና እንዲህ አላቸው፣ ሰላም ለእናንተ ይሁን። ከዚያም ቶማስን እንዲህ አለው፣ ጣትን ወደዚያ አምጣ፣ እጆችንም ተመልከት፣ እጅን ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን። ቶማስም እንዲህ አለው፣ ጌታዬ አምላኬም። ኢየሱስም እንዲህ አለው፣ አንተ ስላየኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች እያለ ታምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንድኖራችሁ ይህ ተጽፏል።